ميكفورسو لسترون فورسو غرافيشن فورسو لإلكتروماتيك فورسو النزي عرات فورسو شلون هاي نقاكر ما نقاكر بيت مكنيات على يكزابير مصر يمسلين يلا مكنيات سو من الناقر لما راك يميا قدو من الناسو سلازي هاي تعلم نوان ساينسنا هاي ما نوتا هاي تعلم مني سرچ سرچي كم ناقر بما غني بتكزي هلو اكزابير ني تعلق انو ناقر من تياكي هلو سكال لما سلين كتير لمنارسنا يو يا جنت ما تياكي تعمل سيما سي هلو هلو عويت عويت مال لبن نان تناتش مصير هلو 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 تناتش تلين تناتش تلين سلامون شميجاني ايشي سلامون دمنا الله اندي تناتش دكتر لقات اندمنا اكزافير مسكن دينا نو دكتر الله انجدي سولاي عندان سراوشي يسر عندان برسم تنال استي سلا دكتر يمتل نجر كالا انا دكتر لقات علاقم بزي بمسرين يأتشل بكي قصد سنقري بزو مترس مجلعي مثلني اندو انقوار انقوار اكباري وني كاميكان اگر وده يكبقى سيملة بسوميا عندن صوبان نبرك بس وقت مهونونا اتشن فلهوا ساين سملم اكتاكال نبراك اگر كايرالو دلوغو ميو وداغر من لسو براسو تلك نغري مثلين عندنا دين قولنا كبير ميكبان صونو بيامنا اللغي اهون بركاتا مهران نافرشتان بأدفابا ينورسيتي اهون بچاونا دلم كامي كانتي متا بچاونا سو دكتر لقصة انين دا اندى تلك ساينتيست نتو ما دلم مهابراوي اسوا صونا لمهابرا سويا اللو كونسر ارغتان يانين تراوچون نغواتشونو ميهانا በሬዲዮ የህዋ ሳይንስ ፕሮግራም በነፃ የሚያስተምርበት ጊዜ ነው ወደ እኔ ትኩረት የገባው ከዛ በኋላ በሻጉና ቶክሾም ላይ በጣም በርካታ ጊዜ ተሳትፏል ከዛ በተጨማሪ ለሻጉና ቶክሾው በአማካሪ ቡድን ውስጥ አባል በመሆን ለሻጉና ቶክሾው አስተዋጽኦ አደረጉ ሌሎችም በርካታ ላይ ብቻ ሳይሆን አሁን በነ ሜዲካልም ላይ ብዙ ነገር ይሰራል ጥናቶችም ያካሄደ ነው ይባላል ሻጉናም ላይ ብዙ ስለ እንደዚህ እንደምታስበው በጣም ራሱን አርቆ የሚያስቀምጥ ሰው አይደለም በጣም ከብ ነው የሻጉና ኢትማት ኢኒሼቲቭም ላይ የሻጉና ሾፕም ላይ በቦታ አለና በአማካሪ ቡድን አባልነቱ በጣም ኮሚትድ ሆኖ ማህበረሰቡን ከኛ ጋር ያገለግል የነበረ ሰው ነው እና ለዶክተር ለገሰ ያለኝ አክብሮት ከፍተኛ ነው በጣም ህዝብ እንዲያቀለጥ ፈልጋለሁ ሳይንቲስትነት ብቻ አይደለም በኢትዮጵያዊነቱ የሚችለውን ሁሉ ማለት የሚፈልግ ነው በዚህ አጋጣሚ ለገሰ ሁልጊዜ በግልህ ብነግርህም በኢትዮጵያ ህዝብ ፊት አክብሮቴንና አድናቆቴን ልገልጽልህ ፈልጋለሁ አመሰግናለሁ ሰለሞን እጅግ በጣም አድርገን ነው እናመሰግነው ጥሩ እንትን መግለጫ ላይ ሰጠን በጣም አድርገን እናመሰግናለን እሺ እንግዲህ ያው ተመልሰናል እውነት ነው ሰለሞን ሲናገር እንደነበረ የመጀመሪያው ሰው ነህ አሁን በተማሪዎችም እየታጀብክ ብዙ ነገር እየሰራ ነው የምትገኘው በጣም ደስ የሚል ነገር ነው አሁን ቀደም ሌላ በረከት የተባለ ተመልካች አስተያየት ሲያደርስ ነበር በጥናት ውስጥ የሚያጋጥሙ ችግሮችን ብሏል በእኛ ሀገር ሲያለው እድገት የሚል ነገር አልስቷል ኦኬ ያው ጥናትን ለምርምር ማለት ራሱ ትርጉሙ አስቸጋሪ ከሆኑ የሰው ልጅ ጥያቄዎች ጋር መፋለም ማለት ነው እና ያው ፕሮብሌሙ አስቸጋሪ ከመሆኑ በላይ ግን ወደ ሳይድ አንዳንድ አስቸጋሪ ልጆች ከስራው ጋራ ግንኙነት ባይኖራቸውም ግን ኢንፍሉዌንስ ያላቸው ነገሮች አሉ እና አሁን መጀመሪያ ሲመጣ የገጠመኝ ችግር ይሄ ነው ስለ ስፔስ ሳይንስ ስለ አስትሮኖሚ ስለ አስትሮፊዚክስ በማወራበት ጊዜ የዲፓርትመንቱ አንዳንድ ሰዎች ተቀልዳል ነበር የሚሉኝ ሪሊ ተቀልዳል ምክንያቱም ኢትዮጵያ ውሃና ዳቦ ለማግኘት ምን ለመሆኑ የጣረች የታገለች አንተ ስለ ስፔስ ሳይንስ ታወራለህ እና ቀለኛ ነበር
أنا تسفى تسفى كورت بيك زين برا لم ندمتهم رلي غطاني عليهمكم أنا بس أنا مكنيات أستاو سالو يجو فيزيكس راجع مرالو تسفى كورت University of the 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 دكتور فسان برهنا دكتور فسان لقسام سلاسي قدعي إني من ناقة قدعي إس نقص له هنا أنت نتورن يعني هم قالوا نتورن كيتم بلا ملسون فلقة نقر يعني تيجي أقول شو هي سون ناس بكبار اللي برا كيان بقى كبار دارقو نقر ناني أسيد أوكي أول بزات كذا بحالا أنا بكتب تيجيو أيوت بقالوا من ملسا لهم كباس هنا لهم بين ياك سفين سيز لاست شهر قلت من دنو ايكو باند بروجرام يمرك ياك يا لهم انا قلت انه بينس بينس ايه عند امست بقى امست بروجرام يسفلي بقى من امست انت امست بشان انت يكون 10 تتعلو علي كذا بحالا كاستالوش فر بروجرام غالا طلقا يجباو تياكوچ ملس ما ملس جنوا انا አሁን ደብዳቤ ጎርፍ ጀመረ ዳስቻ በቃ የህዋ ሳይንስ ጥያቄ ማለት ነው የማቋርጥ ከዛ በኋላ አስቻለብሽ ፈራው ከኔ ጋር በፕሮግራም ስራ ላይ ጣልቃ ገብተ እሺ ብዬ ጣልቃ ገብቼ መስራት ጀመርኩ ከዛ በኋላ በጣም ሰፊ ሲሆን ፕሮግራሙ ለምን የህዋ ሳይንስ ፕሮግራም በግል FM 97.1 in diesel at other gumaling, and I was so happy. Every time this husband, the master, Nakazabala, Tafakarelli, and husband, unless this time, Astamarel, your topic, as far like topics like on your class, the last this time, Astamarello. He ingredi, and then you check your number. Kazabala, department 20 millet, a dixit, you know, any baka astrophysics master. كورس ما كارج كذا بحالا ريسيرش تماريتين فكروا لي هنا استروفيزيكس ما سلت نفعل قالوا فكروا لي كذا بحالا ميقارط نغار هنا ماشي نا عندنا ديفيكولتي من النبرة مجمرة كتمني ريكوغنيشن ني ماطات قداي نبرة مجمرة يسراو يسراو اسفلاغنت ريكوغنيشن ني ماطات قداي بتام اشتكاي نبرة أنا أقول لك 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 أنا أقول University هاگری تو تارگ بسیم تفلگون منگر هولو لمن کیه سری دیمو تن تن نه وقت نه کالا چو ریسپونس چی بدم از دن نکوت نه آن میادم دو خونه بدم بیادم این دو نه آن میکه چو بدم میادم نکوت چو نه یه وقت مرا چی گری آوری خوب نشی مال اتنو که زبان تمارو چی کام تو مال منم چی گر نبرم یه واسه این استمت وفتنات جیره نه አሁን ደግሞ ያው ነገሮች መስመር እያያዙ እንደሆነ እያየን ነው። ቀደም ሲል በነበሩ አንዳንድ ቃለ ምልልሶች ላይ እኔ አስታውሳለሁ 99 በነበረ እንትን ላይ እንጦጦ ላይ እነ ላሊበላ ላይ የመሳሰሉ ቦታዎች የሳተላይት ሊገጠም እንደሚችል ጥሩ የሆኑ እንቅስቃሴዎች እንደነበሩ አስታውሳለሁ። አሁን ምን ላይ እንደደረሰ እርግጠኛ ባልሆንም እነዛ ነገሮች ላይስ በአሁን ሰዓት ምን ደረጃ ላይ ነው የምትገኙት? እንግዲህ አሁን እዚህ ከመጣ በኋላ በሬዲዮ ማስተላለፊያውን ፕሮግራም ያዳመጡ ባለስልጣናት ጠርተውኝ በእኔ ዙሪያ ማህበር ማቋቋም እንደፈለጉ ነግረውኝ የኢትዮጵያ ህዋ ሳይንስ ማህበር ተቋቋመ። ኢትዮጵያ ህዋ ሳይንስ ማህበር በሚቋቋምበት ጊዜ አላማው ምንድን ነው? ህዋ ሳይንስን ለህዝቡ ማድረስ ነው። ህዋ ሳይንስን ለህዝቡ ማድረስ ነው እና በከፍተኛ ዚል ነው የጀመርነው።
እና ከዛ በኋላ የጃፓን መንግስት አንድ ቴሌስኮፕ እንሰጣቸዋለን ብሎ ተስፋ ከገባልን በኋላ የጃፓን መንግስት አንድ የሆነ ቴክኒካል ፕሮብሌም ፈጠረና ቴክኒካል ፕሮብሌሙ ምንድነው መጀመሪያ እንትን ዶሙን ገምቦ አለን እና አሁን ስዋስቸጋል ሲቹዌሽን በመሆኑ የጃፓን መንግስት መለሰለት እኛ ዶሙን አንገነባም ካም ዶሙን ከገነባን በኋላ ባይስማማችሁ ነው ቴሌስኮፑን ባሰጡን አልናቸው በዚህ ስራ ወደቀ ነገር ግን በወቅቱ ይሄንን የሚያውቁ ሰው የኢትዮጵያ ሀብታም ሰው ሼክ መሐመድ አልሙዲን ለሀዋ ሳይንስ ማህበር ትንሽ ገንዘብ ሰጡ እና በዛ ገንዘብ አሁን ቴሌስኮፕ ሊሰራ እቅድ አለ ለምን እንደዘገየ አልገባኝም በሱ ላይ ከማብራራት አልፈልግም ግን ያ ሁኔታ አለ ነገር ግን አሁን እኔ የምሰራው ስራ ቲዮሪቲካል ስራ ነው የምሰራው ቲዮሪቲካል ስራ በቃ ከኤክስፐሪመንት ጋር ያልተያዘ ማለት ነው ከኦብዘርቬሽን ጋር ያልተያዘ ስራ ነው የምሰራው ኤክስፐሪመንታል ስራ አሁን ለመጀመር በከፍተኛ ደረጃ ዝግጅት እያደረግን ነው ህዝቡ ይህም ቢያቅጥሩ ነው ምክንያቱም በአሁኑ ጊዜ የዌስተርን ኬንተኪ ዩኒቨርሲቲ እና የአዲስ አበባ ዩኒቨርሲቲ ሜሞራንደም ኦፍ አንደርስታንዲንግ ተፈራርመዋል እና የተፈራረሙት ምንድን ነው ኢትዮጵያ ከየትኛውም የአፍሪካ ሀገር ለኦብዘርቬሽናል አስትሮኖሚ እጅግ አመቺ የሆነ መልክዓ ምድር እንዳላት the best country in Africa for observational astronomy no problem ya mutu nasu nasu bich adellum nasu bich adellum gel izay 3 tor 4 tor akabi dakar sebsaba nebere za lay tenegero mindelo ethiopia is the best for observational astronomy in Africa gel yetetekamich adellum kallech bebota even nedew african sinmelekat kallacho bota ansar betam baamet bizu be million dollars be billion yagenyu no mikenyu tena mindelo su ahun za የተነገረው በስብሰባ ላይ ኢትዮጵያ ቴሌስኮፕ ከተገኘ ለኢትዮጵያ መስጠት ያለበት ነው የተባለው እና ከዌስተርን ኬንተኪ ጋር የተደረገው ውል ምንድነው ይሄን ቴሌስኮፕ ሊሸከም የሚችል ቦታ ትክክለኛ ቦታ ከተገኘ ጥናት ይደረግና እዛ ቦታ ላይ ቴሌስኮፕ ይተከላል እና ከዛ በፊት ግን ቢቻላ እንደ 5 10 አስትሮኖመርስ ኢትዮጵያ ማፍራት አለባት እና የሱ ስራ መቅደም አለበት እና የሳይት ቴስቲንግ ስራ ቦታ ፍለጋው ስራ መቀጠል አለበት ተብሎ አሁን በከፍተኛ ጉድጉድ ላይ ነው ያለነው እና ይሄ ቴሌስኮፕ ቀላል ቴሌስኮፕ አይደለም በአገርማችሁ እንንጥጡ እንደምትከራ ነው ቴሌስኮፕ አይደለም መጀመሪያ ፉሊ ሮቦቲክ ነው ሮቦቲክ ማለት ከየትኛውም ሀገር አንድ ሰው ቁጭ ብሎ ቴሌስኮፑን ሊዘጋውና ሊከፍተው ሊጠቀምበት የሚችል አይነት ቴሌስኮፕ ነው እንጂ እዛ ዶም ውስጥ ቁጭ ብሎ የሚያንቀሳቀሰው መካኒካል የሚያንቀሳቀሰው ቴሌስኮፕ አይደለም እና ሐሳቡ ምንድነው ቢያንስ 7-8 ኢስት አፍሪካን ካንትሪስ የሚጠቀሙበት እና ኢትዮጵያ በብዙ ተጠቀምበታለች ምክንያቱም በሳተላይት ሰዎች የሚጠቀሙበት ጊዜ በሲሲዲ ካሜራ ነው የሚጠቀሙት ዳታ የሚሰበስቡት ግን ውስጥ ቁጭ ብለው የሚጠቀሙበት አስትሮኖመርስ እነሱ ኦፕቲካል ስተዲስ ነው የሚያካሂዱት እና ኢትዮጵያ በሲሲዲ ካሜራ ከመጠቀም በላይ ኦፕቲካል ኮምፖንቱን 100% ተቀመጥ ይችላል ሙሉ ለሙሉ የትልቅ አድቫንቴጅ ለሀገራችን እየመጣ ነው እና ቅድም እንደተናገርኩት ጓድ ፕሬዝዳንቱን ሄጂ ሰነጋከራችሁ ይሄንን ነግሬያችኋለሁ እና የኢትዮጵያ ተስፋ ከፍተኛ ነው እና እና እኔ በሲዮስካል ስራ ሰራለሁ ስለ ኤክስፐሪመንት የማቀበ በጣም አነስተኛ ነው ግን ኤክስፐሪመንቱም እንዲገፋ ምክንያት መሆን ፈልጋል ኢትዮጵያ ውብ ሀገር ናት እንደምንመለከተው ኦብዘርቬሽን አስም እንደምንመለከተ ውብ ሀገር ናት ይሄ ድል ግን አላገኘችም ከዚህ በፊት እና ይሄን ድል ኢትዮጵያ ማምጣት ትልቅ ምኞቴ ነው የጣርኩ ነው እና የእግዚአብሔር ምቻርነት አልተለየኝም ይሳካል ተስፋ እናደርጋለን አሁን ደግሞ እስቲ ያው አንተን ካገኘው እርሶን ካገኘው በኋላ ያው ሰላም ዘባል አልፎ ደስ የሚል ነገር አለ ስለ አንኖን ፍላይንግ ኦብጀክትስ ያልታወቁ በራሪ ዲስኮች የምንላቸው ብዙ ስለነሱ ብዙ ሲወራ ነበር ምናምንና የሆነ ነገር ላይ ቆሞ አላረፈም ትክክለኛ ነገሩ ላይ በጣም አጨቃጫቂ ሆኖ ነው ያለፈ ያለውና እንዴት ያውታል ኦኬ
ይሄ ሳይንስ ለኔም ለሌም እንግዳ ነው ፍላይንግ ኦብጀክትስ አንኖን ፍላይንግ ኦብጀክትስ ዩኤፍኦ ይሏቸው እና ሰዎች እነዚህ ኦብጀክቶች እንዳሉ ይናገራሉ ወሰዳዋቸው ላቦራቶሪ ውስጥ አስገብቷቸው ቀደዋቸው የሆነ ነገር አርገዋቸው መለሱን እንደዚህ አርገው መለሱን ይላሉ ነገር ግን እነዚህ ዩኤፍኦዎች ዩኤፍኦዎች የሚበሩበት spacecraft አልተያዘም እስካሁን ድረስ መያዝ አለበት ከዛ ውስጥ ነው የሚያበራው አካል ሰውም ይሁን whatever is ተይዞ ላቦራቶሪ ውስጥ ገብቶ ፍትሽ አልተደረገበት ስለዚህ እኔ የሚመስለኝ በቃ አፈታሪክ ነው የሚመስለኝ በእኔ አስተሳሰብ ማለት ሰዓት ይችላል ስለ ሳይንሱ ስለማላውቅ ግን በእኔ አስተሳሰብ በቃ አፈታሪክ ነው የሚመስለኝ ሰዎች በቃ እንትን ነገር ለመፍጠር የሚያደርጉት ይመስለኛል እሺ እንግዲህ በመልከት የተሰጠ ነው ዳይሬክተራችን ኢሳያስ ሰዓታችሁ ያለቀ ነው ያለ ነው እንግዲህ ሌላ የምና በጣም ሰፊ ብዙ መጫወት የነበረብን ቀደም ጀምረን የሚያቋረጥናቸው ነገሮች አሉ። ዶክተር ለገሰቱ ሌላ ጊዜ የአርኪቡ እንግዳችን ሆኖ መጥተው ሰፊ ነገር በደንብ በሰፊው ብዙ ነገር እንደምንጫወት ተስፋ እናደርጋለን። ዛሬ ጊዜውን ሰውተው እዚህ ድረስ መጥተው ከተመልካቾቻችን ጋርም እንደዚህ አይነት ጫዋታ ማድረጋችን በጣም ደስ ይለናል። በተመልካቾቻችን ስም እጅግ በጣም አርጌ ነው አመሰግናለሁ። ታንክ ዩ ማመሰግናለሁ ይድል በማግኘቴ ህዝቡን ለመገናኘት መብቃቴ። በጣም የምወደው ህዝብ ነው ይሄን መናገር ፈልጋለሁ። ያው እንግዲህ ሌላ ጊዜ እንደምን ተስፋ እናደርጋለን። ከተለያዩ የሙያ ባልደረቦቻችን ጋር ለተመልካቾቻችን ዝግጅታችንን ስናቀርብ ነበረ። እናንተም አብራችሁን ስለቆያችሁ ተመልካቾቻችን እጅግ በጣም አድርገን ነው የምናመሰግነው። ስንለያይ እንዲወደረቁ አይደለም አንድ ዜማ ይኖረናል። ልብዬ ይሉና ሜሴንጀርስ መልካም ጊዜ ተናውሉልን። ካክያ ካለሰናን and the current